መጽሐፍ ቅዱስ ብዙ ሀገራት ተጠርተዋል በተለይ መጽሐፍ ቅዱስ ላይ የተጠሩት በኦሪትን የተቀበሉ የተጻፉበት ምክንያት አለ አንደኛ ሙሴ ሙሉን ሲጽፍ ከ ስነ ፍጥረትን በልቦናው ስለወበት 34 ቀን ነግሮታል እግዚአብሔር ወነበው እንዲያድርግ እየተባለና ዘራት ሁሉ ጽፏል አቤል ሴትን ወለደ ሴት ላሜህን ወለደ ላሜህ ገሌን ወለደ እያለ ሙሉ ዘር ጽፏልና በተለይ እስከነ ያፌት ድረስ ይጽፍና ላሜ ኖህን ወለደ ኖህ ሴምን ካምን ያፌትን ወለደ ይልና ከዚያ በኋላ ነው ያፌትን ሲጠራው ያፌት ማለት አበቀያህን የቀይዎች አባት ማለት ነው ከዚያ ካም ማለት ደግሞ የጥቁሮች አባት ማለት ነው ብሎ መጥራት ይጀምራል ከዚያ በኋላ በነበረው ታሪክ በተለይ ያፌትና ሴም በሀገር ደረጃ በመላኩ አማካኝነት ኖህ ዓለምን ሲያካፍላቸው ከዚያ በኋላ በግራም በቀኝም ዙሪያውን ያዝ አለ አካፍሏቸዋል በዚያ ምክንያት ነው ሀገር የሚወጣው ነገድም መውጣት የተጀመረው እንግዲህ እነ ሞአብ ተጠርተዋል እነ አሞን ተጠርተዋል በዚያ በጣዖት አምላኪነት ቢጠሩ ከዚያ በኋላ በዚህ መንገድ ከሴምና ከያፌት በኋላ በጥቂት ነገር እየሄደ አብርሃም ላይ ደርሷል አብርሃም ላይ ሲደርስ ብዙ ነገዶች በስተዋል ከዚያ ነገድ በኋላ በተለይ እነዚህ አራቱ ነገስት ኮሎዶ ጎሞር የሚባሉ እነ ሰዶም እነ ገሞራ የሚባሉ ሀገሮች ወጥተዋል ገሞራ ሰዶም ሶባማ አዳማ ሲባዩ የሚባሉ ሀገሮች ምን አደረጉ ሴታን አገባም አሉ አሁን የመጣው ሰዶም የሚባለው ግሮ ሰዶም ወንድ ለወንድ እንጋባዘ ተጋቡ እግዚአብሔር ወተማ እግዚአብሔር ላይ አይለ ሰዶም ይላል እግዚአብሔር በሰዶም ላይ ተቆጣ አዘነ ማልቀራ ጠፋቸው ሎጥ ብቻ ሶስት ራሱ ቀረ ሰዶምና ገሞራ የተነሱት ተፈልጎ አይደለም አንድ ሰዶምና ገሞራ አንድ ሎጥ ስላለ ሎጥን ለማያዝ የሎጥን ታሪክና ለአበውና ለሊቃውንት አባቶቻችን ለኛ ታሪኩን ለመንገር ለአንድ ሎጥ ደግነት ሰዶምና ገሞራ ተነስታለች እሱ ብቻ አይደለም የሰዶምና የገሞራ ክፋት ሰዶምና ገሞራ እንዲነሳ አድርጎታል እስራኤሎች ደግሞ የወደዳቸው በአብርሃም የተነሳ ነው የኖህ ዘር ስለሆኑ እነ ኖህ ደጎች ነው የነበሩ አብርሃም በህገ ልቡና ነው ያመነ ጣዖት አልሰግድም ብሎ አብርሃም የምንለው ከአብራ ከጌታ ጋር ስለተጣበቀ ነው ጣዖት አልከተልም ሰው ለጠራው ለሰራው እንጨትና ድንጋይ አልከተልም ብሎ አብርሃም ከሶርያ ተነስቶ ኢየሩሳሌም መጥቶ 100 ዓመት ሲቀመጥ ለድሃ እየመጸወተ ቤት ሳይሰራ ለዚህ ዓለም ቤት አልሰራም ብሎ ዛሬ በክርስትና ሃይማኖትም ሆነ በውጭ ሃይማኖት ውጭ ሁሉ በየቋንቋው አረቦች እብራሂም ይሉታል እኛ አብርሃም እንለዋለን አብርሃም ይስሐቅ ያዕቆብ የታደሉ የተቀደሱ የእነሱ ዘር ነው እስራኤሎች እነሱ ባይጠቀሙበትም ለዓለም ግን የአብርሃም ዘር ተጠቅሞበታል እኛ ከአብርሃም ዘር ነን አብርሃም የሚኖርበት ሀገር በተለየ ተለይቶ ከነአን ኢየሩሳሌም ተብሎ ተጠርቷል እንግዲህ እነዚህ ኢየሩሳሌም አካባቢ የምንሎቹን እነዚህ ሁሉ ዙሪያውን የከበቡት ናቸው እነ ፍልስጤም የሚሉ እዚያ ውስጥ ያሉት ናቸው እነ ሞአብ እና አሞን የምንላቸው እዚያው ያሉ ናቸው እነ አሶር የምንላቸው እዚያው ያሉ ናቸው እነ አጋር የምንላቸው እዚያው ያሉ ናቸው በጣም ብዙ ሀገራት ተጠርተዋል በዚህ ደረጃ እና እንግዲህ በዋናነት መጽሐፍ ቅዱስ ሰንሰለቱ እነዚህ ነገሮች ሁሉ ያለ ምክንያት አለም የተጻፉት ጌታችን አምላካችን ወንድታችን ኢየሱስ ክርስቶስ እንኳን ያን ጊዜ የገሞራና የሰዶም ሰዎች እንኳን ተነስተው ምስክር ይሆኑባቸዋል ተብሏል እስራኤላውያን ባለማመናቸው ምክንያት ለምን ያን ጊዜ ሰዶምና ገሞራ ቢያጠፉ እኔ በነቢያት በእነ አብርሃም አድሬ ነገርኳቸው እናንተ ግን በአካል መጥቼ ነግሬያችሁ እናንተ ካላመናችሁ ያን ጊዜ መሰክሩባቸዋል ለምን እኛ ገሞራውያንና ሰዶማውያን እኛ እንኳን የጠፋ ነው እሱ በአካል መጥቶ አይነግረን ነው ብለው እንደው እነሱ መሰክሩባቸዋል ተብለው አምላካችን ወንድማችን ኢየሱስ ክርስቶስ ይግደልና አንድ አገር በመጽሐፍ ቅዱስ ላይ የሚነሳው ለእውነት ነገር ነው አንደኛ የጠፉበትን ምክንያት ተናግሮ እንደዚያ እንዳንጠፋ እንደነሱ እንዳንጠፋ
باعر درجة تترتو النهال لما سالي عند سدوم عند نتافا عند جمورا عند نتافا جمورا الناس جمور سدوم عند جمورا بتعام بزونا قدوم يساي يس كابزوز زمن وعلى وصوب إيجا ترفة زرع كما سدوم مكوننا وكما جمورا مثلنا زرم بأسكر للنورو عند سدوم بون جمورا بمثلنا بربلو نبي يساي يس بتم يتواسك متولنال አሁን ሰዶምና ገሞራ ለምንድን ነው የተነሱት ሚለውን አለቃ ስናይ አሁን ነብዩ ኢሳይያስ ሰዶምና ገሞራን ማስነስ ማንሳት የፈለገው ሰዶምና ገሞራ ኃጢያት ሰርተው ጠፍተዋል ስለዚህ እኛ በአገር ምንኖር ሰዎች በአገር መኖራችን ብቻ በቂ አይደለም እንደ ሰዶምና እንደ ገሞራ እንዳንጠፋ እንጠንቀቅ ሚል ምክንያት አንስቶ ለጥፋት እንድንነሱ እንዳንጠፋ ምዕዳን እንዲሆንን ምክር እንዲሆንን ተክሳጽ እንዲሆንን አገራት ተጽፈዋል ስለዚህ ሰዶም ገሞራ እስከ አዲስ ድረስ ዘመን አዲስ ድረስ ተጽፏል አምስት መንግስታት አገር ገሞራ ሰዶም ሶዋማ አዳማ ሲባዮ መሬቱን ለሶ ሙት ባህር ወጣ ዛሬ ጥቃ የሆነው በዛን ጊዜ የተቃጠለው መሬት ነው ዝፍት የሆነው ገሞራና ሰዶም እግዚአብሔር አስቀየማቸው የደመሰሳቸውን ሰዎች ዛሬ በዓለም ላይ ግብረ ሰዶም እንዲሰራራ እግዚአብሔር አትስሩ የሚለውን እየሰራ ነው ዓለም አትስሩ ይሄን አልወደውም ይጸየፈዋለሁ ያለውን እኛ ደግሞ ሰይጣን የሰራውን ምን ሰራ እንጂ በእግዚአብሔር አንመራ ማለት ዓለም ሸፈተ እኮ በለለኩ ገሞራና ሰዶም ምን ተደመሰሱ ዘር ስለተቋረጠ ህገ እግዚአብሔር ስለፈረሱ ሴቶች የተወለዱ ይሄ ሁሉ ዓለም ያሸበረቀው ሴቶች ቢወልዱት ነው ጻድቃን ሰማዕታት ቅዱሳን ሐዋርያት ሁሉ ሊቃነ ጳጳሳት ነገስታቱ ሊቃውንቱ ሁሉ ፈላስፋው የተወለደ ከሴት ነው ከብዙ ሸመን ባልከው ነው ከ3000 የ3000 ታሪክ በመካከላቸው ይያለ ሰዶምና ገሞራ ሲነሱ ነው የሰዶም ሰዎች ደግሞራ ደጉናለም አንድ የጠፍተዋል በሳት በኃጢያታቸው ምክንያት በሳት ነው የጠፉት ሳት ከሰማይ አውርዶ ነው ያጠፋቸው እናንተ ኃጢያት ስትሰሩ እንደሱ ያጠፋቸዋል በሚል ምክንያት ተጽፎላቸዋል ከዚያም አልፎ ከነአን ተጽፎላታል በተለይ ሁለቶችን ማነጻጸር ፈልገን ነው ከነአን ምድር ሰናይት እንተ ዘልፈ የውጻ እግዚአብሔር ዘወትር እግዚአብሔር የሚጎበኛት መልካም አገር ብሎ ጸጥቷታል በሰማም በወርቋም ሲናገርላት ነብይ እግዚአብሔር ሙሴ ከነአን ምንድናት ካል ከነአን ማለት ደጋ ደጋ አገር ናት እና በበጋም ዝናብ የማይለያት ናት ይላትና ከዚያ ማህተን ማርና ወተት ምታፈሳ ገርናት ብሎ ይጠቅሳታል ማርና ወተት ምታፈሳ ገርናት ብሎ ሲጠቅሳት ስለ አንድ ከነአን እንደው ማርና ወተቱን ማፍሰሷ ለአንድ ነብይ የማርና ወተት ነገር አስጨንቆት አይደለም በእውነቱ ለምን ነው ማርና ወተትን ያለ የሚለውን ሲጠቅስ ነቢያት ስለ ከነአንና ስለ ኢየሩሳሌም ማርና ወተት ምታፈስ ብለው ከነአንን ሲጠቅሱ ስለ ሁለት ነገር ነው ሰማለው ወርቃለው ሰሙ ለጊዜው የሚበለው የሚጠጣው አይጠፋም ያው የዚህ የያሱ ሰላዮችም ካሌብና ሰሎሞን ሂዳቹ ከነአንን ጎብኝታቹን ብለው ሲመጡ የሀገሪት እንደግነት ሲናገሩ በዚህ መልኩ ነው የገለጧት የሀገሪት ሀገሪት ሀገርት መስል ይላሉ ኖ የስንዴው ዛላ ፍኝ ሞላ የጋኑ የወይኑ ዛላ ጋኒ መላ ብለው ይንጠቅሷት ነገር ግን ይላል ነገር ግን ሀገራች ሰዎቹ ግን ጣንካራ ናቸው ወጽኖሙ ከማውል ንሆሙ ከመዘግባ ንሆት ቆመታቸው እንደ ዘግባ ረጅም ነው ከዚያ ደግሞ ጽናታቸው ደግሞ እንደ ወይራ ነው ሀገሪቱስ ሀገር ነበረች ግን እንዲናቸው ብለው የሀገሪቱን የሶቹን ጽንነትና ቁመታቸውም ብቻ ሳይሆን የቁመታቸውንም ሀያልነትና ጽንነት ተናግረውላታል ከነአን በሚኖሩት ሀገራት ስለዚህ ያቺን ሀገር ለመወረስ ማር ያቺ በሰሙን ቢሆን በጣም ምታመራ ሀገር ስለሆነ ኢያሱ ሰራዊቱን አሰልፎ እንዴ ነው የሚለው እንደው ኢያሱ ካህናቱን ልብሰ ተክኖ አለበሰን የሚለው እንግዲህ አይዛብን ለመዋጋት ነው ካህናቱን ልብሰ ተክኖ አልብሶ ታቦተ ጽዮንን አስዞ ሰራዊቱን መለከት አስይዞ እንዲያውቁ እንዲደነፉ አርጎ እነሱ ሲያውቁ ሲደነፉ ከዚያ በኋላ እስራኤል በጣም ይገርማል እስራኤላውያን በማወካቸውና ገና ድምጽ ባን የነጋሪት ድምጽ ሲያሰሙ ይላል የዚያች ሀገር ቅጽሯ እንዲከፈል ሆነ ተከፈለ ለምን ያቺ ሀገር የምትፈልጋቸው ሰዎች ነበሩ ማለት ነው ከነአን በጎ ሀገር ናት ግን ከነአን ላይ የከነአን ሰዎች አለ የሚኖሩባት ከነአን የምትፈልጋቸው ሀገር አይደለም የሚኖሩባት ስለዚህ የከነአን የሚፈልጓት ሰዎች ስደት ላይ ነው ያሉት
لازم نزيع كوي كنا نسوي ناتشو هاي زابو كوي كنا علينا منورت بس قولي يتولدوا علو كنا علية تولدوا جين قبس على يتولدوا يا كنا نسوي نبرو كنا نمتفل قاتشو إندي أصلا نبرة كزيا ولا ماتو ودزي تاجر يا هاي زابن دلع درجو ياسو ودزي تاجر جبا كزيا ولا يتاجر سكاب بس قولي ما عرف نوته متفاس تبلالج ما عرف نوته متفاس مالت بلوي ناديس من نجر بعد مالتنو انگری سامون کردم تا یه نور که هنو لمن دنو اندولی که آن تابه تو چاچی لمن دنو آریتن به معاری مسلو بلوشی تاکسو آریست سر را لگزیو و تا متلفای مسلم متلفات مسلم سنو گنا برم دوزن اندمی تاو که آو انتن مار سینو کوتن نا ماری نکاسو لگزیو سیوت مار میلک ای مسلم سی تا تا بود گن تولن میلک او نه آریتم ست سر را متلفونه تا سر تاگن عالف هالشي سيوات لما كافك أوري تك تفل كرامي كراميك ويسف ما يبي توي نك وتريء ولدو ولدك أسكن صعب ورعد تولد أوري تنتهى بك تلا يتلالج أوري تنهجو أنت تبك ينفس دنا تتكلم متاعينيو مالات بيرك زير مجاز بتشارلهم أوري تن متبكو لجيه يا لج لجيه ثاي الله وينه يسف اللال يسندي زالا بزيون اللال تلاج خبط يراب الله لمين الله تنا أوري تن سيوات بتعم تن متشارل جزيا بيرك زير تاسزالج بيتبكوات نفس بتاع سالج. جزي دعمو يوهنا زافي بزال حال، أتكلتي بزال حال، جنزبي بزال حال. مثل ناتنا، شو جمع لو هلو متسمع ما تعرفنا تقوله مثل تبعنا برش. جنوا على وين جل تتكتالج. وين جل دعمو بوتت تمسالج. وين بكرية تمسالج. وتت كويس يعود لجزيو جنسنا كوت لجزيو ملك أنا ميمسلو. جن كبير بتعام لما سلك بزوه هاي فجل عتلكم كبير عيلكم الجنت هناك وتت كنا كايلكمنا ونجيلم لجزيو ست سرة متلفنا يمسلك شو لمن يا أسرائيل أو يعني كرسوس ونجيلن سيسارة عندي أروك في شنو يلتال عندي أول ديو شيفنو يلتال عندي يا يتم سرة تبي تامي كرمان ده نبي يجزي موسي بس إسرائيل أو يعني أوريت يتم سرة تشو كزيا إسرائيل أو يعني تقبلوا هذا ونجيلن كيس يتم سرة ما تو هاي بيت سوني مسرة تان ما تو هاي بيت سرة زو عندي كرسوس ما تو هاي بيت سرة نزو كزيا عالم إن semua itu lah aku asrama ulat tawar ya tuan di asrama ulat sochi, orang yang balam desa faham mana itu tapi mana mittalafan itu doa orang yang asrama ulat tawar ya tas temeru balam leader si celal, talafan lagi tahu mittalafan kerja berikan, suas ini itu mohon wa, bezi mereka tak salah cina, orang itu nana orang yang minna guru batagar. لگزیو مارن داوتت متفاوت است ولی کنان تترالک کنانی تترالچ بهت منگد آن وانو تلگو دگر ون بلوی نادیش میت کس بات هاگر سلوانچ بسیار مرکو تاکسالچ لیلوی چاگر اتریم بکفات هچو تاکسوال اینگی آن دگر اگری تو بگو مهون و بچه سوچو بگو خاله هنو اگر نمتنو نل بتری بکنان کنالله هایزاب سلون ربط اگری تو به وگونت متکات سلال چالج هایزاب تابستاو لیلا سوچندی نور ربط نورال لمن لکن آن امینور لکن آن میاسفلگ سونو میفلگون نه یه اینه یاس اسرائیل وای اندور سوتنوال کسی اولا بتله یه ملک اسرائیل به بزنگاری یهودا سماریا بتعم به مسافر دوسرای بزوجیت تکسوال بزوجیت تکسوال نه نسواعرات بزی ملک تکسوال گن روم تکسال لچ لمسالی نه اون نه روم لایک دوس پاولس لروم سوچ لرومی سوچ لقال روم اندوم یه نگستات مدینا یا لک دوس پاولس بتعم میترات لی نگستات مدینا تاریکوان من آمیتات لروم للاالو لوسط سوارومی لرومی سوچ لالو تدرس بلو رومیان دگنه تو آنی روم سوچ کریستیانن دونو یا روم ملکتن تک قبلو اندامونو یا روم دگنه تتقصال لچوال زاری روم علیان نت روم من نت کل کدوس پاولس یه لکلات ملک تاری لچ ماول روم آن کدوس پاولس زاری آن یه بچه ل ملک تنه لکو خلیم کدوس پاولس ملک توی لکلان دیت لکو زاری ود روم ملک تاو کمال آن یه کدوس پاولس ملک ت میل لکه باتاگر ادی لچ ماونسوا کزیا کورنتوس می دن ملکت کورنتوس کدوس پاولس بدالی آن دنیا ملک تو لثنیا ملک سفر لچوان کورنتوس من نچو زاری کورنتوس زاری با کورنتوس نتار ل میل لچو لیر اگر نت زاری کورنتوس کدوس پاولس ملک ت میسفر لاتاگر ادی لچ ملزیا به کاتچر لچ هند تلک اگر نبرچ أهونم تلا أنار، هواريات يتوادك البتام يتوادك وحندا قرن بره، بمر هواريات، عند بليون، ثلاث مئة أربعة مليون حزب الهند، أهون حاس من مليون كرتوار، ثمانة منو، ثم لجلو جهاي منو سلف اللقى، نزاج فلقى شو؟ بيتروس يتولد بتهاجر الله، كدوس باولوس يتولد بتهاجر الله، كدوس ماتيوس يتولد بتهاجر الله، أبراهام يتولد بتهاجر الله، أبراهام أبراهام لزوتور من ترو، يايكو يتولد بتهاجر الله، موسى يتولد بتهاجر الله،
كذيا ما أعرفه نبيات الناس هي يسيطوا لدوبتها قرال يتجنوا بتها قرال النيرم هي يسيطوا لدوبتها قرال إنه نجسات النداويت النسولمون يتجنوا بتها قرال بتعم دللنا بتاريخ درجة داويت إني يا هل نجوس يا هل نبي سولمونين يا هل نجوس سولمونين يا هل طبيب سولمونين يا هل نبي يوتعبت عجر عجرات أي عجرات هلو إنه بزو نبيات عبت تشين دق دق عبت تشين يوتعبت عجرات هلو كذيا ما أعرفه عملك هاتين ملان تاتين يسوع كريستوس يتولد بات بيتليهم عليك بيتليهم إن دنت إن د إن د إن د قوت سنيات بيتليهم إن دعير سنيات يروساليم عليك يروساليم إن بيتليهم إن سنانا سا كريستوس تولد بات كذيا من ده سانة ثابور يدق بات بتعمل قرمة إنه انشطوتشين بنفاس يجعنا بنفاس عصرو بنفاس شنو انشط يلكمة انشط كيلكمة باتشو دور ميبالو هجرات علو إن يارجو كجليليا ودي نازريت كنازريت ودي جليلا إيه تمال الله سيستمر بات هجر الله كريستوس يتتمك بات يوردانوسال يوردانوسال كذيا مالفو كريستوس أمستنجرا أبركتو يمجب بات بوتال كريستوس بمركز لا يد بات يانك لا ف بات كذيا كدوس بيتروسن بباهيرو ليسيد جيتها بباهيرو ليسير رمدايتو جيتها ويني من دانت بباهيرو ليل رمد ولو فكروا لدشين أولود كذيا بباهيرو لي يترمد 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 سيد كذيا نفاسات منامن سينفس منا ترتاري لسات ميهون ميل ترتاري سيد ربت كذيا مستم سيجمر كذيا بالا دجنا نابولو يا وتبت يا تاريخ يتفس بات هواريات نديالو تاريخ يتفس بات بايرال السبتشار لب يوحناس النا يا يكو بيتطر بات بايرال كاسات ما جنت عسات ما ربت عسات ما ربت على كذيا مارلم تبريادوس من لوها بتلي باير كذيا جيتا سيات أمور يا جنب بات بزوج زيا هواريات عسات ما ربت باير على بتاريخ الرجال مزاف كل سلبي تعب ترجع جميل من الصوت على إنه كرسوس يتولد بات عقر بيتليم زاري ما النات كرسوس يتندم مكبت يوردانو زاري من رم ميا لمن راجل غلوتني ميولو كرسوس عم سنجر عبر كتبت دوسون داوت كرسوس بمل تمسكلي يتسكلبت دمو يفسسبت يا غول غوتا قرانيو من نو زاري يتني يالو يتني يالو يا كرسوس مقابر انكون يتني يالو يتاكاوي نو اندو بيتاچين يصليبت يا بوتا يا قدوسان يسغوربتنا قدوسان ينناغغروبت ينبرو يا قدوسان بوتا يا غول غوتا قرانيو دبر زيت دبر تاور እንዴ በጣም ልዩ ልዩ ቦታዎች ልዩ ምስጢር ምስጢረ ጸሎቱን ያሳየበት ጌቴሴማኒ ምስጢረ ምጻቱን ያሳየበት ደብረ ዘይት ምስጢረ መንግስቱን ያሳየበት ደብረ ታቦር እንዴ በጣም ይገርማል ምስጢረ ቁርባንን ያሳየበት ያ የናላዘር ቤት የት ነው ያለ ዛሬ አሁን የሆነ መጻፍ ቅዱስ ላይ ተላለም ያሁን ያ አገር የለም ያ ያ ምስጢር ውስጥ የለም አሁን ተቋርጧል አቁማል ዛሬ ምስጢረ ቁርባን ያላዘር ቤት አምስጢረ ቁርባን የሚፈታተበት አይደለም قرانيو بزيا بميفلقو لكار المهون زاري قرانيو بطا مزونو قرو تشالو قرانيو ليس كد دبر الزايت بزيا لكار لم تطبقو يالو اكزي ما عملاكات شن ملان تاتشن يوسف كرسوس بمكانو يقرو يرقات اتشو يكدس اتشو اهي قرات بزيا لكار اللم قلس امتو كمتو مليون هفز عصر مليون نيكار انكارا ارتدوكس قبز اهون نات قين تشارشرو تشارشرو بيا قزيو سلامي قدلو እያነሱ መጥቷል ግብስ እንዴ በጣም ይገርማል ተመላልሶ አምላካችን እንደታችን ኢየሱስ ክርስቶስ እመቤታችን ክርስቶስን በጀርባው አዘራ እንደው አንቃን ታይተግራ ከገሯ ስር ካለቱ ላይ ውሃ ያፈልቀባት ያቺ ግብስ እንደው በኪደተ እግሩ ለመቀደስ ነው ወደ ግብጽ የተሰደደው ተብሎ የተነገረባት ያቺ ግብጽ በኪደተ እግሩ የቅድሳት ግብጽ ታውት አምላካችን አታውን በጣም ብዙ ግብጽ ላይ ክርስቲያኖች 10% ናቸው ዛሬ ላይ አሁን አይደለም መጽሐፍ ቅዱስ ላይ መጣራት ክርስቶስ የመጣባቸው አይጎራት አገራችን ኢትዮጵያ መጥቷል ተመላልሷል በክርስትና ደረጃ ይሌሉ አሉ። አሁን እኛ ላይም እንኳን በቁጥር ደረጃ ምናነሳቸው ክርስቶስ ያረፈባቸው ብለ መታሪክ ደረጃ ምናነሳቸው። ስለዚህ እነዚህ አይጎራት ሁሉ ብዙ አይጎራት ቅዱሳንን በማስገኘት ብዙ አይጎራት ቅዱሳንን በማስገኘት ብቻ አይደለም ብዙ አይጎራት ቅዱሳንን ስላስገኙ ብቻ ሳይሆን ብዙ አይጎራት መልእክት የተጻፈላቸው አይጎራት አሉ። ግን ይሄ ብቻ አይደለም ዛሬ ላይ በዚያ ልክ ይኖሩ አይደለም እንዲያውም አንድ ሀገር ሀገርነቷ የሚኖረው በተጻፈላት መልእክትና በተደረገላት ታሪክ ውስጥ በዚያ ሰንሰለት ውስጥ መኖር ሲጀምር ነው። እንዲያ ካልሆነ እኛ እኮ ዛሬ ሳት ቅዱሳን ብለን ምንጠራቸው እኮ ከሀገራቸው ተሰደው የመጡት እኮ የተወለዱበት ሀገራቸውን ረግመው ሌላ ሀገር አበጅተዋል ኢትዮጵያ የምትባል ሀገር ለምን
አሁን ሀገር ምን ጥሩ ያን ታሪክ ከዚህ በኋላ እንጠራ ማውን ሰዓት ቅዱስ አይደል ኢትዮጵያ ውስጥ ያሉት ኢትዮጵያ ናቸው አሁን ኢትዮጵያ ላይ ያሉት የተሰወሩትም ተሰውረዋል የተቀበሩትም ኢትዮጵያ ናቸው ታሪካቸው ያለው ኢትዮጵያ የሚዘከሩ ኢትዮጵያ ነው የሚያማልዱ ለኢትዮጵያ ነው ቃል ኪዳናቸው ኢትዮጵያ ውስጥ ነው የሆነ ሀገር አይደለም ያ ሀገር አሳደዳቸው አስቀረ አንድ ሀገር እነዚህ ተሰዓት ቅዱስ የነበሩበት ሀገር እኮ ብትቀበላቸው እኮ ዛሬ ተሰዓት ቅዱስ ያናገኙ ነበር በዚህ አለከ ነበር ምን አለባት ኢትዮጵያ የዚህ ችግር ስለሌለባት የትኛውም ቅዱስ የእግዚአብሔርን ሰው ስለምትቀበል በዚያ ደረጃ እንደማንኛውም ቅዱስ ከውጭ ትቀድሳለች ሀገራችን ኢትዮጵያ ገዳም የገደሙበትን እነ አረጋዊ ዳሞ ያሉበትን እነ ጴንጠሌዎን እነ ይማታን እነዚህ ተሰዓት ቅዱሳን በሙሉ እንዴ እና ፍሬመናጦስን እነዚህን ሁሉ ተቀበላ ፍሬመናጦስ ያስተማሩበት አሁን አረጋዊ የገደሙት ገዳም ጴንጠሌዎን የጸለዩበት ቦታ የገደሙት ገዳም ሁሉ እነ ተሰዓት ቅዱሳን በየቦታው ገዳም ገድመው እንዲህ ብላ ብላ ቤተክርስቲያኗ እስካሁን ድረስ በታሪክ የምታነሳ ኢትዮጵያውያን እነዚህ ኢትዮጵያውያን አይደሉም በበጎረ ደረጃ ይሆን ሀገር ናቸው እንዲህ ያለ ታሪክ መሰራት ጀምሮ ኢትዮጵያ ተቀበላ ሀገር እግዚአብሔር ሀገር ስላገኙ መጥተዋል ስለዚህ አንድ ሀገር ሚዛኑ መጽሐፍ ቅዱስ ላይ ስላል አይደለም ነው ስለዚህ በአካል እንኳን ተወልደው ሲክዱ ተቷቸው የመጡ ቅዱሳን አሉ አንድ ሀገር ኑራ ስትክድ ከመጽሐፍ ቅዱስ ሰንሰለት ትወጣለች ስሟ ብቻ ነው የሚጠፋው ምናልባት ስሟ ለማን የተጻፈ መጀመሪያ የተጻፈበትን እንዳለ ዛሬ የሮሜ መልእክት የሚጻፈው ለማንም አይደለም ለሚያምኑ ክርስቲያኖች ነው እንጂ ሁሌ ለሮሜ አይደለም ሮሜ አሁን ሮሜ ስም ናት እንጂ ሮሜ ማን ናቸው ከተባለ ክርስቲያኖች ናቸው ሀገር እግዚአብሔር ላይ ለሚኖሩ ለክርስቲያኖች ናቸው ዕብራውያን ጢሞቴዎስ ተጽፏል ሁሌ ለጢሞቴዎስ አሁን እኮ ጢሞቴዎስ አርፎ ገነት በነፍስ ነው ያለ ለጢሞቴዎስ ሁሌ አይላክም ጢሞቴዎስ እኛ ነን እያንዳንዱ ሰው ነው ጢሞቴዎስ ስለዚህ መጽሐፍ ቅዱስ ላይ የሚጠራው መጽሐፍም ሲጻፍ ለሮሜን አይደለም ቅዱስ ጳውሎስ ለአንድ ለሮሜ አይደለም የጻፈው ለዓለም ህዝብ ለዓለም ክርስቲያኖች ነው የጻፈው ግሪክን ያጠመቀ ሐዋርያ ጳውሎስ ነው ነቆጵሮስን ያጠመቀ ጳውሎስ ነው ምስራቅ አውሮፓ እስከ ሮም ድረስ ያጠመቀ ሐዋርያ ጳውሎስ ነው በአምልኮ ባዕድ ነበረ ሲያመልኩ የነበረ እነ ሆርዞበንያ ቦስኒያ ክሮሺያ ላቲቪያ መጮደኒያ የአሁኑ ሰርቢያ ኮሶቮ አልባንያ ቼክ ስሎቫኪያ ሮማንያ ቡልጋሪያ ሃንጋሪ ፖላንድ ቱርክ ሶሪያ እንግሊዝ አጥምቋል ጳውሎስ ወደ እስያ ግን አልተላኩም ነው ያለው ከእስያ ቱርክና ሶሪያ ነው ያጠመቀ ጳውሎስ ምስራቅ አውሮፓ ያጠመቀ ጳውሎስ ነው ግሪኮች እነ ዲዮናሲዮስ ፈላስፋ ነበር ሐዋርያ ጳውሎስ ነው ያጠመቀው በትምህርቱ እና በስነ ስርዓቱ ባነጋገሩ ተማረከ ፈላስፋው ዲዮናሲዮስ አጥምቀኛለው አጠመቀው ቤተጣዖት አፍርሶ ቤተክርስቲያን አደረገው ሮሚ ላይ ሁለት ሰዎች ይኖራሉ ሮሚ ላይ እስራኤልና አይዛብ ይኖሩ ነበር ይላል እንደውም የቃውንት አባቶቻችን በትርጓሜ ታሪኩን ሲያመሰጥሩ ሮም ላይ እንዴት እስራኤላውያን ሊኖሩ ቻሉ የሚለውን ሲያመሰጥር በሰሎሞን ጊዜ የሮሙ ንጉስ በጣም ሴት ወለደ ከዚያ በኋላ ሰሎሞን ደግሞ ትንቢት ተነገረበት ካንተ በኋላ መንግስት ይከፈላል የሚል ትንቢት ተነገረበትና መንግስትማ መከፈሉ ላይ ቀር ከተከፈለማ አለና ይላል ከዚያ የሮሙ ንጉስ ሴት ልጅ ስለወለደ የሮሙ ንጉስ ወደ ሰሎሞን ላከ ሰሎሞን ሆይ እኔ ሴት ልጅ አልወለድኩም አንተ ወንድ ልጅ አለና ልጅህ ላክልኝና ከኔ ልጅ አጋብቼ ንጉስ ላድርገው አብሎ ከዚያ አርዳሚስ የሚባል የሶሎሞን ልጅ ተላከለትና ከዚያ በኋላ ከአርዳሚስ ጋራ ይላል በኩር ወደ ኢትዮጵያ ነው የመጡት ከበኩር ቀጥሎ ያሉ እስራኤላውያን ወደ ሮም እንዲሄዱ ሆነ ከዚያ በኋላ ሂደው ከዚያ በኋላ በዚያኛው ምክንያት እስራኤላውያንም አይዛብ የሚኖርባት ሀገር ሆናለችና ለሁለት ነገር ነው የጻፈው ቅዱስ ጳውሎስ መልእክት ዘለፋና ለምዕዳንና ለዘለፋ ለመሆን የሚዘልፋቸው አሉ የሚያስተምራቸው አሉ ዘለፋ ለእስራኤል ነው የሚመክራቸው ለአይዛብ ነው ከዚያ ደግሞ ከሰምኑት በኋላ ደግሞ የሚጽፈው መልእክት ደግሞ ለመልፈፍ ይለዋል እስራኤልን ለመልፈፍ ነው አይዛብን ለመዝለፍ ነው መልፈፍ ማለት እስራኤል ትንቢት ተነግሮልህ እንዲህ ተደርገ ክርስቶስ ካንተ ወገን ተወልዶ ይሄን ያህል አስተምሮ አታምንም እስካሁን ያ ሁሉ ትንቢት ያን ምስሉ ምሳሌ እንዴ ያው ምኩራብ አነመጸመሮ ቤተክርስቲያን ታጽፈቶ ምኩራብ ሰራችው እንትኑ ድንኳኑን ሰራችው ወይም ምኩራብ ጋቢውን ምኑን ሰራችው ግን የለበሰችው ቤተክርስቲያን ናት ተብሎ ምኩራብ ትንቢቱን ተናገረች የትንቢቱን ነገር ግን አማናዊን ያገኘችው ቤተክርስቲያን ናት ተብሎ እንደተነገረላት እስራኤል የሁሉ ትንቢት ተነግሮልኝ ሳታም ይቀረሽ ብሎ ለመልፈፍና ለመዝለፍ ከዚያ ደግሞ አይዛብን ታው እናንተ እንዲሆኑ እንዲያስተምሩ ተብሎ ነው የተጻፈላቸውና እንዲያ ተብሎ እንደተጻፈው ሁሌም ቢሆን አንድ መልእክት በዚያ መልኩ ነው የሚጻፈው ስለዚህ አሁን ዛሬ ሮሜ ምንድን ናት ከተባለች ሮሜ ምዕዳን ናት እንዲነበሩ
እንዲህ ነበሩ ተውሎ በዚያን ኩል በሀገርነት ደረጃ በፍጹም አሁን ሮሚ የለችም ስም ነው ያለችው በስማ ደረጃ ምናልባት ታሪኩ ስለማይጠፋ መጽሐፍ ቅዱስ ስለሆነ እናነሳቸዋለን ስለዚህ በመጽሐፍ ቅዱስ ላይ የተጠሩ ሀያሌ ሀገራት አሉ መጽሐፍ ቅዱስ ላይ ከተጠሩ እንደው በጣም ብዙ ስለሆኑ ሀያሌ ሀገራት እስካሁን ድረስ ከተጻፈላቸው አላማና ከተላከላቸው መልእክት ጋራ ተዋህደ ያለች አንድ ኢትዮጵያ ብቻ ናት ልደት ላይ ሄዳ እንደሰገደች አሁንም ክርስቶስን ወልድ ዋህድ ወልድ አምላክ ይያለች ልደት ላይ ሄዳ ክርስቶስን እንዳከበረ እስካሁን ድረስ ዘይጠበልሎ ለሰባይ በደመና ባዝርቅ ተጠበለለ ሰባይን በደመና የሚጠቀልል በጨቅ ተጠቀለለ ይያለች እስካሁን ድረስ ያመሰገነች ያለች ጎል ላይ እንደሄደች ለሐዋርያት መንፈስ ቅዱስን ሲላክላቸው ሄዳ እንዳየች እስካሁን ድረስም ለሐዋርያት በአምሳኛው ቀን መንፈስ ቅዱስን ላከች ይያለች ባለ ጳራቅሊጦስን ምታከብር ያንሰንሰለት ያላጣች ዛሬ ኢትዮጵያ ናት እሷ ናት ያንሰንሰለት ያልወጣላት መልእክት እንደተላከላት እያንዳንዱ መልእክት መልእክተ ጳውሎስ መልእክተ ጴጥሮስ እያለች እያንዳንዱ መልእክት ትርጓሜ አውጥታ ሰንሰለት አውጥታ በትርጓሜ በምስጢር በሐተታ በታሪክ በጥቅስ አዋሃዳ ምታመሰጥርች ቤተክርስቲያን ናት ኢትዮጵያ ናት ከነዚያ ሁሉ ልልና ሀገራት በሙሉ ሲቀሩ ይቺ ግን አዋሃዳ ያንን በታሪክ የተፈጸመውን አማናዊ አድርጋ ባህል አውጥታ ስርዓት አውጥታ እያንዳንዱ ነገር ለምሳሌ እንጠርጓል ለጥምቀቱ ዮርዳኖስ የተጠመቀው ጥምቀቱን ምታከብረው ቤተክርስቲያን እዚህ ነው ዮርዳኖስ አሁን ይለ ዮርዳኖስ እዚህ ነው ቤተክርስቲያኗ ኢትዮጵያ ናት ያው ዮርዳኖስ ውስጥ ምታከብረው አሁን ዮርዳኖስ እስራኤላውያን ዮርዳኖስ ላይ ያከብሩ እሷ አብቅቶለታል ሌላ ዮርዳኖስ ፈጠራለች እሷ እሷ አሁን ይለም ኢትዮጵያ ያለልና ውስጥ ነው ያለችው ክርስቶስ መካነ ደብረ ዘይት አለ አሁን ደብረ ዘይት ላይ ያሉ ሰዎች የሉም ደብረ ዘይት ነው ያከብሩ ቤተክርስቲያኗ ደብረ ዘይት ከአመሶስ ጊዜ ደብረ ዘይት ማል የሚባል በዓል አውጥታ ስለ ክርስቶስ ምጻት ምታስተምር ቢስተምር ምጻቱን ይዛ በዚያ ሰንሰለት ውስጥ ያለች ከተጻፈላት ተልኮ በላይ የሌሎች ሀገራትን መልእክት ሁሉ ተቀበላ መልእክት ይበላ የሌሎች ሀገራትን ተግባር ሁሉ ተግባር አድርጋ ይገርማል እኮ ክርስቶስ ኢየሩሳሌም ነው የተወለደው ቤተክርስቲያን ዛሬ ቤተክርስቲያን ላይ ልደት አድርጋ ክርስቶስ የተወለደበት ቤተክርስቲያን እየመጣ ዮም ተወልደ ዛሬ ተወለደ ይላል ልደቱን የምታከብር ቤተክርስቲያን ኢትዮጵያ ናት እቺ ሀገር ናት አይደለም ከተላከላት መልእክት በላይ ሳይሆን የተደረገውን የዓለም ሀገራት ሁሉ እነሱ ሰላቃታቸው እነሱ ስላላደረጉት ግን ኢትዮጵያ ያን መልእክት ሁሉ ወደ ራሷ አምጥታ ለምን የተደረገ የሆነ ለሀገር አይደለም የተደረገ ለኦርቶዶክስ ክርስቲያኖች ስለነበረ በዚያ ክርስትና ውስጥ ያን ሰንሰለት ይዛ ይኖረች ይቺ ሀገር ናት ግሪክ ተዳክማለች የወትሮ ግሪክ አይደለችም ግሪክ ፊዚክስና ኬሚስትሪ ባዮሎጂ የፈለሰፉ ልቃውንት ሀገር ነበረች አሁን በደህነት ምክንያት በጦርነት ምክንያት ተደክማለች አትነሳም ግሪክ ደሃናት እና ጃፓን ኦርቶዶክስ ነበሩ ቻይና ኦርቶዶክስ ነበረ በማኦ ማከማካኝነት ነው የተውት ኮሪያ ሁሉ ኦርቶዶክስ ነበሩ ሁሉ ኦርቶዶክስ ያልነበረ ሀገር አልነበረም በሙሉ ፓኪስታን አፍጋኒስታን እና ማሌዥያ እና ፊሊፒንስ እና ሳውዲ አረብ ኳታር ዱባይ እነዚህ ሁሉ ኦርቶዶክስ ነበሩ እነ ሊቢያ ቱኒዚያ አልጄሪያ ሞሮኮ ሞሪታኒያ ኦርቶዶክስ ነበሩ ሰው ሁሉ እንደ በሚያውቀው ብቻ አንድ ጉዳይ ላንሳ ግብጽና ኢትዮጵያ እሱም ብቻ ላንሳ ግብጽና ኢትዮጵያ ሰንሰለት እንደሚታወቀው በተለይ በጣም ለብዙ ዘመናት ለኢትዮጵያ ግብጽ ጳጳስ እየላከች ኢትዮጵያ አሁን ብላ እየተቀበለች ብዙ ዘመን ኖራለች እስካሁን ድረስ በተአምረ ማርያማ መንበረ ዮሐን አገር ስለማትፈልገው እሷ መንበረ እስክንድሪያ መንበረ ማርቆስ ይያለች እስካሁን ድረስ ግብጽን ታነሳለች ኢትዮጵያ ግብጽን ታነሳለች በዚያ አህትና ማችነት እንግዲህ እንደው ለዋናነት እንኳን ፍሬምናጦስ ወደ ኢትዮጵያ መጥቶ ከዚያ በኋላ እያንዳንዱን ብሉይን ከተማረ በኋላ ብሉይ መጥቶ ዝኔ ተማረው ብሉይን ተተማረ በኋላ ከዚያ አይ እንደ ጳጳስ የላቸውም ብሎ ሄዶ ወደ ግብጽ ሲሄድ ከዚያ በኋላ ለውግዘት ሊቃውንት ተሰብስበው ስለነበረ እናትናቴዎስ ለውግዘት ተሰብስበው ስለነበረ ያን ጊዜ በጣም ይገርማል እኮ እናትናቴዎስ ለውግዘት ሲሰበ ሄዶ ስለነበረ አብሮ ሄዶ እዚያ ላይ ውግዘቱ ላይ አብራ ከዚህ አራቱ ጉባኤያት ጉባኤ ንቂያ ጉባኤ ኤፌሶን ከምንላችሁ ከጉባኤ ንቂያ አብራ ተገይታ በዚያ አማካኝነት ሄዳ ተገይቶ ሄዶ ሲናገር አይ ለኢትዮጵያ ጳጳስ ያስፈልጋታል ተብሎ ወደዚች ሀገር እንዲላክላት ራሱን አይ ብሉይ ተምሯል ቋንቋውን ተምሯል ተብሎ ራሱ እንዲመጣለትናል ከዚያ በኋላ በዚያ አማካኝነት ጳጳሱ ፍሬምናጦስ ከግብጽ
ሊቃነ ጳጳስ ጋራ ባንድነት ሰንሰለት ተሰርቶ በጋራ በባንድነት ወልድ ዋይድ በተዋይዶ ከበረ በማለት ኑረዋል። ከኢትዮጵያ ጋር ሩሲያ ኦርቶዶክስ ናት። አሁን አርሜኒያ በይበልጥ በ1500 ጀምሮ አርመናውያን ኢትዮጵያ የኢትዮጵያና አርመን አንድ አካል አንድ ባህር ነው የምንል አርመን፣ ሶሪያ፣ ህንድ፣ ግብጽ፣ ግሪክ፣ ኢትዮጵያ አንድ አካል አንድ ባህሪ ነው የምንል። ግብጽ አሁንም ወዳልሆነ መንገድ ታሪኳ እየተቀየረ መጥቶ የክርስቲያን መዲና የነበረችው ለብዙ ሀገራት ትተርፍ የነበረችው በእስልምና ምክንያት ተወራ። አሁን በጣም 10% አሉ። አሁን ያለው በጣም አስቡት እኮ ከዚያ በኋላ 90% ግብጽ ሌላ ስለሆነ አሁን ኢትዮጵያን እህቴ ብላ ተጣራት የነበረችው እህትና ማች የነበረች ግብጽና ኢትዮጵያ አሁን ጠላት ሆኑ። ለምን? ግብጽ ላይ የነበሩ ሰዎች ሌላ ሲሆኑ ኢትዮጵያ እንደ ጠላት መቁጠር ጀመሩ። አሁን ሱዳንን አስገድደው ሲያሳምኗቸው ሳውዲ አረቢያን አስገድደው ወደ እስልምና ክርስቲያን ነበሩ እንዴ? እንዴ በጣም እስካሁን ድረስ በቅርስነት ሲጎበኝ የነበረው የሶፊያና የነ ሶፊያ ቤተክርስቲያን የነበረው ቱርክ ላይ ስንመለከት እንኳን ያቺ ሀገር ያቺ ቱርክ የነበረችው እንዴ ያቺ ሀገር እኮ የቅዱሳን መናኸሪያ የነበረችው ሀገር ዛሬ ግን በቤት እንደው እንኳን እንደው በሙዚየምነት እንኳን እንዳይጎበኝ ወደ መስጊድነት ተቀይሯል። ቱርክ ጠንካራ ኦርቶዶክስ የቆስጠንጢኖስ ሀገር ነበረች። አሪዎስ የተወገዘበት ሀገር ቱርክ ነበር። ንግስት ኤሌኒን ከቱርክ መጥታ ነው መስቀሉን ያወጣቸው። ናው ያቺ ቱርክ የምትባለው ሀገር ቁስጥንጥንያ ትባል ነበር። አሁን ቱርክ ተብላ ከተማው አንካራ ነው። ሁለተኛ ከተማ አለ ኢስታንቡል የሚባል ከተማ አለ። ትልቁ ከተማ ሁለተኛ አንካራ ተብሏል። አሁን ስሙ ጠፍቷል። የኦርቶዶክስ ቁንጮ ነበረች ቱርክ። አሁን ያሁን የለም። ዛሬ ቱርክ ላይ ያሉ ሰዎች ሌላ ናቸው። ዛሬ ሮም ላይ ያሉ ሰዎች ሌላ ናቸው። ዛሬ ላይ ፍልስጤም ላይ ያሉ ሰዎች ሌላ ናቸው። ዛሬ ላይ ምድረ ጽጽር ላይ ያሉ ሰዎች ሌላ ናቸው። ዛሬ ላይ ኤፌሶን ላይ ያሉ ሰዎች ሌላ ናቸው። ሌላ ስለሆኑ ዛሬ ላይ ኢየሩሳሌም ላይ ያሉ ሰሎሞን አይደሉም፣ ነቢያትን የሚልኩ አይደሉም። ዛሬ እስራኤል ላይ ሌላ ስለሆኑ አሁን ዛሬ እስራኤል ናት አይደለችም። ዛሬ እስራኤል ለኛ ሌላ ናት፣ እስራኤል አይደለችም። እስራኤል መጽሐፍ ቅዱስ ላይ ብቻ ነው ያለችው። እስራኤል ቤተክርስቲያን ላይ ነው ያለችው። እኛ እኮ ሮም ያለችው ጣሊያን አይደለችም። ዛሬ ሮም ያለችው መጽሐፍ ቅዱስ ላይ ናት። መጽሐፍ ቅዱስ ላይ ያለችው ሮም እዚያ ያለችው ያለው መጽሐፍ ቅዱስ ላይ ናት። እሷ እናነባታለን። እሷ አረማቁት አለ። ዛሬ ጣሊያን ለኛ እሷ ናት። ግብጽ ላይ የሆነ ጊዜ ላይ ናት። ዛሬ ግብጽ አሁን ለኛ እየሆነች ነው። አሁን የሆነ ጊዜ ላይ ምን አለ ሶሪያ አይተናል። በብዙ ነገሮች ላይ ሶሪያ ብትንትን አወጣለች። የአብርሃም ሀገር የነ ዮሐንስ ዘደማስቆ የነ ቅዱስ ኤፍሬም ሀገር የነ ያዕቆብ ዘነጽዊን ሀገር የነ ማርዓዎችን ሀገር ስንት ሊቃውንት የፈለቀበት የነበረ ስንት ሊቃነ ጳጳሳት አሁን ተሰደው በዓለም ተሰደዋል። ኦርቶዶክሳውያን ህንዶች ሶሪያውያን ሀገር የሚባለው ስሙ አይደለም ነው የሚኖርበት ሰው ነው ነው። ግብጽ ኦርቶዶክሳውያን ክርስቲያኖች ስለነበሩ፣ ኢትዮጵያ ኦርቶዶክሳውያን ክርስቲያኖች ስለነበሩ ወንድማማቾች በጋራ ኑረዋል። ሌላ ሰው ሲመጣ ሌላ ጠላት ተፈጥሮብናል። ሱዳን ኢትዮጵያ ክርስቲያኖች ስለነበሩ ወንድማማች ነው። ሌላ ሰው ሲመጣ ጠላት ሆነ። አሁን በየዙሪያችን ያሉ ለምን ነው ጠላት የሆኑን ካል ከኦርቶዶክሳዊነት ስለወጡ ጠላት መሆን ጀመሩ። ከዚህ ቀድሞ እኮ ይቺ ሀገር እኮ ያሳመነቻቸውና ይቺ ሀገር ያሰለጠነቻቸው ሀገራት ናት። እነዚህ ጠላት የሆኑ ከኦርቶዶክሳዊነትና ከክርስትና ሲለወጡ ነው። ለዚያ እኮ ነው በጠላትነት ሲመጡ በጣም አላዋጣቸው ሲል የመጀመሪያው ጠላትነታቸው በእኛ ሃይማኖት ስምና በእኛ ቤተክርስቲያን ስምና በጌታ ስም መምጣት የጀመሩት ነው። ለዚያ እኮ ነው። ሌላ ነገር የለውም እኮ እንዴ። አይደለም እሱ ምን ያስደንቀናል? ቤተክርስቲያኗ እንዴ ይታወቃል አይደል? እስልምና ወደ ኢትዮጵያ የመጣበት ተብሎ ኢትዮጵያ በእንግድነት የተቀበላቸው እንኳን ዛሬ ጠላት ሆኖ ቤተክርስቲያን የሚያፈርሱና እኛንን የሚሉ ሰዎች አሉ እንዴ? ኢትዮጵያ እንኳን አይሉ የሚኖሩት በአረብ ባህል ነው የሚውሉት፣ በሆነ ነው የሚውሉት፣ የሆነ ሀገር ናፋቂ ናቸው። ግን ኢትዮጵያ ላይ ሌላ መሆን ይፈልጋሉ። ኢትዮጵያ እንደ ሀገር እንደ በጣም ያሳዝናል። ሀገራችን ኢትዮጵያ እንደ ሀገርነት የምትኖረው እቺ ቤተክርስቲያን ብቻ ሆናለች። አሁን የምትጸልዩ አሁን ጌታ የሚል በጌታ ስም እያለ ሁሉ የሚቀልድ አንድ ፕሮቴስታንት ሁሌም ቢሆን ለኢትዮጵያ አይጸልይም። ሁሌም ቢሆን ለሀገሪቱ ነው ኢትዮጵያ እያለች በጸሎቷ ሁሌ የምታነሳ ይቺ ሀገር ናት። በእያንዳንዱ ጸሎት ለሀገሪቱ ነው ኢትዮጵያ በገርላቱ ወይ ሁሉም ስለ ሀገሪቱ ነው ኢትዮጵያ ተብሎ በስንክሳሩ ከሀገራችን ከኢትዮጵያ ጋር የቅዱሳን ቸርነት ይኑር ተብሎ ሁሌም ለሀገር በመጸለይ ያለች ኢትዮጵያ ናት። በየትኛውም ባህል ላይ ስትሄዱ፣ በየትኛውም ቁርአን ሰዓት አንድ ቀን ኢትዮጵያን የሚያነሳ ቁርአን ላይ አታገኙም። እዚህ ላይ ብቻ ነው። ለምንድን ነው ከተባለ እሱ ምናልባት
ባህላቸውም ስራታቸውም ሌላ ነው ፕሮቴስታንቱ ምራባው አውሮፓ ነው ትዝሚለው አሜሪካ ነው ትዝሚለው ኢትዮጵያ ላይ ፕሮቴስታንት እኮ ነው ለምሳሌ ሙስሊም ሲከፋው አረብ ይሄድ ፕሮቴስታንትም ሲከፋው ይሆነ አሜሪካ ይሆነ ውጭ ሀገር ይሄድ አንድ ኦርቶዶክስ ግን ሲከፋው የትንም ይሄደው የለውም እንዲያ ስለሆነ ለሀገሩ ይሞታል ሌሎች ግን ለሀገር አይጨነቁም እንዲያ እኮ ነው አሁን ለሀገር የማይጨነቁ በነገራችን ላይ ኦርቶዶክሳውያን ከኦርቶዶክሳውያን ውጭ ለኢትዮጵያ የሚጨነቅ በፍጹም ኢትዮጵያ ኢትዮጵያ እንኳን ቢል ውሸቱን ነው ውሸቱን ነው ጌታ ጌታ እያለ በጌታ ስም የሚቀልድ ግን ስለ ገንዘብ ብሎ ሃይማኖት ያለው በሃይማኖት ስም የሚኖር እንደ ፕሮቴስታንት ነው እንጂ ኢትዮጵያ የሚኖር ኢትዮጵያ ለስም ነው የሚፈልጋት ለምን መሰላችሁ መኖር እነሱ ኢትዮጵያ ለሆነ ሰው አስረከው የሚኖርባት ሀገር አለ ኢትዮጵያ ግን ኦርቶዶክሳዊ ሰው ግን ሁሌ ሀገሩ ኢትዮጵያ መኖሪያው ኢትዮጵያ መቀበሪያው ኢትዮጵያ ወደ እግዚአብሔር የምታደርሰው ኢትዮጵያ ከዚህ ውጭ ሀገር የለው ስለዚህ ለዚች ሀገር ይሞታል ለዚች ሀገር ይጨነቃል ለዚያ ነው ብዙ ሰዎች ለኢትዮጵያ የማይጨነቁት ለብዙ ነገሮች ሁሉ ኢትዮጵያ እንድትፈርስ ብዙ ሰዎች ይፈልጋሉ ይስማማሉ ለምን የሚፈልጉት በሆነ ባህል ነው የኢትዮጵያ ባህል እንዳይጠፋው በጣም የሚደክመው ኢትዮጵያዊ ኦርቶዶክሳዊ ነው ሃይማኖታዊ ብቻ አይደለም ከሃይማኖታዊ ውጭ አለው ነው የጋብቻ ስርዓቱ እንዳይጠፋ የሚደክመው ኢትዮጵያዊ ኦርቶዶክሳዊ ነው ለምን ሌሎች ሰዎች በአረብ ባህል መጋባት ይገባሉ ሌሎች ሰዎች በአሜሪካ ባህል እንዲጋባ እንፈልጋለን ኢትዮጵያዊ ግን በዚያ ስርዓት አይሆንም ይላል ለምን ኢትዮጵያዊ ስለሆነ ሌላ ሀገር ሌላ ባህር ስለሌለን ስለዚህ ሌሎች ሀገራት ሰዎች ሌላ ስለሆኑ ሀገራቱማው ሌላ ሆነዋል አሁን ሮም ሮሚ ነው ይላል አይ ሮም ሮም እኮ ናት ብሎ ጳውሎስ የታለ ቢል ሮም ለጳውሎስ የለም አሁን ጳውሎስ ያለ ቤተክርስቲያን ላይ ነው እሱ ከዚህ ወደዚህ አንድነት መጥቷል ስለዚህ ኢትዮጵያ እነዚህ ሀገራት ሁሉ ሙሉ ጣላቶቿ ሆነው ዛሬ ላይ በእያንዳንዱ ልክ በእያንዳንዱ ሰው ስነ ልቦና ያንዳንዱ ለኔ አንድ የኔን ስለ ልቦና የሚያጠን አንድ ምሁር ውጭ ላይ ተቀምጦልኝ ምንድነው የሚፈልገው ይያልኩኝ በሚፈልገው ልክ እየተጠናለ አንዱ ያለም ብርሃን አንዱ ደቂቀ ኤልያስ አንዱ ጌታ ኢየሱስ አንዱ መነኩሴ መሳይ አንዱ ባይታዊ ምንም ሚል ኢትዮጵያን በሃይማኖት ስም እንዲሚበዘብሯት ያጥናት እየተጠናና ሁሉም ጣላቶች ስለሆኑ ነው ስለዚህ እነዚህ ሀገራት ሁሉ ዛሬ ለኢትዮጵያ ጣላቶች ናቸው ለኢትዮጵያ የሚጨነቅ አንድ ይጠራልኝ አንድ የለም ምናልባት የሆነ ጥቅም ምናልባት የሆነ ነገር ፈልጎ ማለት የሆነ ነገር ሚያስ ይፈልጋል እናውቀዋለን የሆነ ጊዜ ለቻይና የሆነ ድጋፍ የሆነ ጥቅም ስላለው ነው የሆነ የደገፉ ሰዎች እኮ ዛሬ ብድር ሰጥተው ነው ሄዱት ሲወጡ ብድር አለባችሁ አምጡ ነው የመጨረሻ እሱን ነው የፈለጉት ደግፎ እኮ ነፃ ይሰጠን የለም የሆነ ሀገር ደግሞ ደግፎ ሰጠ ከዚያ የሆነ ብር ነው ብድር አለብህ ለማለት ነው ከዚያ በዚያ ብድርነት አይ እንደ ወዶባል ከዚህ ብድሩ ስለማከፈለው ና ወደውን ውስጥ ግባለ ማለት ነው ለኢትዮጵያ የሚያዝን እንደ አንድ የለንም ስለዚህ ኢትዮጵያውያን ለኢትዮጵያ የሚያዝን እግዚአብሔርና ኢትዮጵያውያን ብቻ ናቸው ሌሎቹ አሁን ባለው ደረጃ እንደ መጽሐፍ ቅዱስ በሚጠቀሰው ጥቅስ አይደለም መጽሐፍ ቅዱስ ላይ ያሉት ሀገራት ቤተክርስቲያን ላይ ናቸው መጽሐፍ ቅዱስ ላይ ያሉት ታሪኮች ቤተክርስቲያን ላይ ናቸው ዛሬ ያሉ ሌሎች ሁሉ ማሁን ወጥተዋል እነ ጳውሎስ በዚያ ልክም አይደሉም ቤተክርስቲያን ላይ ናቸው ነው ግሪኮች ህገ ኦሪት ግማሾች ያምኑ ነበር እነ ሰቆላጥስ ሁሉ እግዚአብሔር ያምናሉ እነ ጀርመን እነ ፖላንድ ያሉ እነዚህ ሁሉ እነ ስፓኒሽ እነዚህ ሁሉ ሐዋርያት ያጠመቋቸው እነ ታዲዮስ እነ ናትናኤል እስከ ቤትናም ድረስ አጥምቀዋቸዋል ምንም ዛሬ ውለታቸው ባይታወቅም ዓለምን አጥምቆት ቀይረውት ነበር ከሞት ወደ ህይወት ከጨለማ ወደ ብርሃን ቀይረውት ነበር ነገር ግን አሁን በእምነት በኩል ዓለም ጨለማ ተይዟል አይኑ አይብ ጆሮ አይሰማም ንብላን ጠጣ ነገን ሞታለን ነው እኮ ሐላፊ ጠፊ እኮ ነው የማያልፍ ህይወት እኮ ነው ወረስ ያለ እግዚአብሔር እንጂ ሌላ ነገር እኮ አይደለም በምድር ብንሽከረከር በሰማይ ብንመር የእግዚአብሔር ጥበብ ነው በፍልስፍና የተገኘ ጥበብ እኮ አይደለም ሰው እኮ የእግዚአብሔር ማደሪያ እኮ ነው ሰው ንጹሐ ባህሪ ከፍጥረት ሁሉ ሰብእ አቢም ኩሉ ፍጥረት ከፍጥረት ሁሉ ሰው ይበልጣል እግዚአብሔር ለሰው ልጆች ጥበብ አልደበቀም ሰጥቶናል ቆርቆሮ በሰማይ እስከሚሄድ ድረስ ይሄ ሁሉ ኢንተርኔት ይሄ ሁሉ ፌስቡክ ምን የመጣው በአጋንንት የመጣ ጥበብ አይደለም የእግዚአብሔር ጥበብ ነው ያ ጥበብ ደግሞ እግዚአብሔር አንድ ቀን ያጠፋዋል የሰው ጥበብ ዘላቂ አይደለም ይሄ ሁሉ መድፍ የሚንጓጓው አገር የሚያጠፋ በሰላም ኑሩ ነው የተባለ እንጂ ታንክ አይሮፕላን ቦምብ ቢጥል እግዚአብሔር ተጋደሉ አላለም በሰላም ኑሩ ተፋቀሩ በሰላም ኑሩ ከዚያ በኋላ ንስሐ ገብታችሁ የእግዚአብሔር መንግስት ወረሱ የማያልፍ አገር አለ ሰማያዊ መንግስት አለ ኢየሩሳሌም ሰማያዊት የምትባል አገር
በእግዚአብሔር የተሰራ ከተማ አለ። ርቁሶ ዋይታ ሐዘን ስደት ስራት የለለበት አገር አለች። እቺ አገር እንዳታመልጣችሁ በእምነታችሁ ጽኑ ጽኑና ዳኑ።